ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ፈጣን የምጥን ሽሮ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ ድቅቅ ብሎ የተከተፈ አንድ ተለቅ ያለ ሽንኩርት አለኝ። በራሱ ውሃ በስሏለሁ። ነጭ ሽንኩርቱንና ዝንጅብሉን አስቀባና አብሬ አቁላላቸዋለሁ። ሽንኩርቱ ውሃውን ጨርሶ እንደዚህ በስል ካለለም በኋላ አበቂ ነው የምንለው ዘይት እናስቀባና ከዘይቱ ጋር ደግሞ አብረን እናቁላላቸዋለን። የዘይቱን መጠን እንደየፍላጎታችን ከፍም ዝቅም ማድረግ እንችላለን ወይም እንደወጡ እንደምንሰራውጥ ብዛት መጨመር እንችላለን። እነጭ ሽሮ ከሆነ ያላችሁ እዚህ ጋር በርበሬ አስገብታችሁ አብራችሁ ማቁላላት ይቻላል ከሽንኩርትና ዘይቱ ጋር። እሽንኩርቱን ከዘይቱ ጋር እንደዚህ በደንብ ካቁላላ ነው በኋላ ውሃችንን እንከልሳለን። የውሃውን መጠን እንደየፍላጎታችን ወይም እንደምንሰራውጥ በዛት ነው እናደርገው። አሁን ደሞ ሽሮን አስቀባለሁ። ሽሮን ከፈለጋችሁ በቃለ በጥብጣችሁ ማስቀባት ይቻላል ወይም ደግሞ እንደዚሁም አስገብተን አብረን ማዋሃድ እንችላለን። የሽሮን መጠን እንደየመጠኑ ነው እናደርገው። አንዳንዱ ሽሮ ትንሽ ሽሮ ተደርጎበት ወፍርም ይላል፣ አንዳንዱ ደግሞ ብዙም ተደርጎበት የማይወፍርም ስላለ እንደየሽሮአችን መጠኑን እናስቀባለን ማለት ነው። አንድ ሻይ ማንኪያ ጨውና አንድ ሻይ ማንኪያ ቁንዶ በርበሬ አስቀባለሁ። እዚህ ጋር ቃሪያ ማስገባት ከፈለጋችሁ መጨመር ይቻላል። ለኔ ልጆቼም ስለሚበሉት ቃሪያ ላስገባው።
ሽሮ ትክትክ ብሎ በስሏል። ለመስራት በጣም ቀላልና ቶሎ የሚደርስ ነው። አሰርታችሁ ሞክሩት ትወዱታላችሁ። ይሄን ይመስላል ፈጣን የምጥን ሽሮ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። እንደናሁኑ